በተለያዩ አካባቢዎች የተነሱ የማንነትና የድንበር ጥያቄዎች ለግጭት መንስኤ ሲሆኑ ታይቷል ጠቅላይ ሚኒስትር ማርያም ደሳለኝ በወቅታዊ ሁኔታ ላይ በሰጡት መግለጫ ግን እነዚህ ጉዳዮች ፈጽሞ የከፋ ችግር ሊፈጥሩ የማይገባ ና በተቀመጠላቸው የህግ አግባብ ሊፈቱ የሚገባቸው ነበሩ ብለዋል አሁንም ህግና ስርአቱን ጠብቀው ምላሽ እንደሚያገኙ በመግለጽ ዋናው ጉዳይ የህዝቦች የማንነት ጉዳይ አስቀድሞ የፌደራላዊ ዲሞክራሲያዊ ክልሎች ሲዋቀሩ ወሰናቸው ሲወሰን አብሮ የተወሰነ ነው ጉዳዩ መሆን ካለበት ህጋዊ ና ህገ መንግስታዊ መስመር ተከትሎ መሄድ አለበት እንጂ ለተለያዩ ሁከቶች ለተለያዩ። ግርግሮች የሚፈጠሩበት ጥያቄ ሊሆን አይገባም ለአብነትም በተነሳው የትግራይና የአማራ ክልል የድንበር ጥያቄ የክልሎቹ ከፍተኛ አመራሮች አፋጣኝ ምላሽ ባለመስጠታቸው የተፈጠረ መሆኑን ከመተማመን ላይ መደረሱን ገልጸዋል የዚህ ችግር ዋናው ባለቤት አሁን በ አስራአምስተኛው አመት የታደሰው እንቅስቃሴም ገምግመን እንዳየ ነው የሁለቱ ክልል ከፍተኛ አመራሮች ናቸው የዚህ ችግር እንዲወሳሰብ ያደረጉት እነዚህ አመራሮች ናቸው ስለዚህ ተጠያቂዎቹም አመራሮቹ ናቸው ህዝቡ ግን እስከ ዛሬ ድረስ ታግሶ ይሄ ችግር እንዲፈታለት በተደጋጋሚ ሲጠይቀ ቆይቷል መንግስት የሚነሱ የድንበርና የማንነት ጥያቄዎችን በህግ አግባብ እንደሚመልስ ሁሉ በህዝብ ዘንድ የሚነሱ የኢኮኖሚና ማህበራዊ ጥያቄዎችን ለመመለስ እንደሚሰራም ጠቅላይ ሚኒስትር ሀይለማርያም ደሳለኝ ገልጸዋል ከህዝቡ 30 በመቶና ከዚያ በላይ ድርሻ ያለውን ወጣት ተጠቃሚ ለማድረግም እስካሁን ከተሄደበት ርቀት በላይ ለመጓዝ ከውሳኔ ላይ መደረሱንም ጠቅላይ ሚኒስትሩ ገልጸዋል እስካሁን የመጣንባቸውን የወጣቶችን የኢኮኖሚያዊ ችግሮችን ለመፍታት የያዝናቸው ፓኬጆች በራሳቸው ብቁና አስተማማኝ ናቸው የሚል መፈተሽ ነበር ከዚህ አኳያ ፓኬጆቹን በዝርዝር ናቸዋል በፈተሽንበት ወቅት ያገኘ ናቸው አንዳንድ ከኢኮኖሚ እድገታችን ጋራ የሚመጥን ለወጣቶቹ ስራ እድል ለመፍጠር የሚያስችሉ ቀሪ ተግባራት እንዳሉን እነዚህ በፓኬጆቹ ጎልብቶ መውጣት እንዳለባቸው ፓኬጃችን ተከልሶ በስትራተጂ ደረጃ ጎልብቶ መውጣት እንዳለበት በከፍተኛ አመራሮች ደረጃ የሚመራ አገራዊ ኮሚቴ አዋቅረን ስራ ስንሰራ ቆይተናል አሁን ፓኬጆቹ በሚገባ ተከልሰዋል ዋናው ጉዳይ ከዚህ በኋላ ከወጣቶቹ ከራሳቸው ጋራ ተወያይተን እነዚህ ፓኬጆች በእርግጥም የእኛ ፓኬጆች ናቸው ብለው በባለቤትነት እንዲቀበሉ ማድረግ ይጠይቃል መንግስት ስለቀረጻቸው ብቻ ፓኬጆቹ ሙሉ ናቸው ማለት አይደለም ወጣቶቹ ራሳቸው ባለቤት መሆን አለባቸው ይሄን ለማድረግ ከወጣቶቹ ጋር ዝርዝር ውይይቶች እና ከነሱ ጋር ኢንጌጅመንት መጀመር አለብን ይሄ በሚሆንበት ጊዜ የነሱን ሀሳቦች አካተን የሚያጸድቁ አካል ካጸደቀ በኋላ ወደ ሙሉ ትግበራ በመግባት አሁን የሚታዩትን የወጣቶችን የኢኮኖሚ ጥያቄዎች መፍታት የሚገባን ይሆናል እዚህም እዚያም የሚከሰቱ ግጭቶችን በማየት ሀገር ሊፈርስን የሚል ስጋት ውስጥ የገቡ ወገኖች ግን የሀገሪቱንና የኢህአዴግን ውስጣዊ ማንነት ያልተረዱ ናቸው ይህ በፍጹም አይሆንም ሲሉ ነው ጠቅላይ ሚኒስትር ሀይለማርያም ደሳለኝ የገለጹት በአጭር ጊዜ በትንሽ ግፊት የሚፈርስ አድርጎ የሚያይ ሰው ካለ የህዝቡን ባህሪም የማያቅ ነው የፌዴራላዊ ዲሞክራሲያዊ ስርአታችንንም ባህር የማያቅ ነው ኢህአደግንም እንደ ድርጅት ታድሶ በከፍተኛ ለውጥ መርታ ውስጥ የሚገባ ድርጅት መሆኑንም መረዳት ነው የሚሆነው እና በእኔ እምነት ይሄ ስርአት እንኳን አሁንና ድሮም ያልፈረሰ በከባድ ችግር ውስጥ እንኳን ገብተው የማይፈርስ ስርአት ነው ስለዚህ በአለት ላይ የተመሰረተ ስርአት አለን ብሎ ማመን ጠቃሚ ይሆናል ኢትዮጵያ ባለፉት አመታት ያስመዘገበችው የኢኮኖሚ እድገት ና በዚህም የፈጠረችው በተፈጥሮ ሀብት የመጠቀም አቅም እንቅልፍ የነሳችው ኃይሎች ጽንፈኛ ዲያስፖራን በማስተባበር ለብጥብጥና ሁከት መነሻ እየሆኑ በመሆኑ ህብረተሰቡ ትኩረት ሰጥቶ ሊታገላቸው እንደሚገባም ጠቅላይ ሚኒስትር ሀይለማርያም ደሳለኝ ጥሪ አቅርበዋል በዚህ ሂደት ውስጥ የቆዩ የሀገራችን ጠላቶች በተለይም ደግሞ የተፈጥሮ ሀብታችንን በአግባቡ እንዳንጠቀም እንቅፋት ሲፈጥሩ የቆዩ አካላት አሁንም ይህን ፍላጎታቸውን ለማሳካት ሲሉ በጆንያ ብር ለጽንፈኛ ዳያስፖራ አካላት ኢትዮጵያን እንዲያተራምሱ እየሰጡ ያሉበት ወቅት ላይ እንገኛለን ይህም በመረጃ ያረጋግጠናል ስለዚህ እነዚህ አካላት ጽንፈኛ ዳያስፖራ ተብዬዎች የእነዚህን አካላት ብር እየተጠቀሙ በተለይ አብዛኛውን ለራሳቸው እየተጠቀሙ ግን ክፋዩን ደግሞ ለዚህ ብጥብጥ መሪ ለሆኑ አካላት እያሰራጩ የሚገኝበት ሁኔታ አለ ስለዚህ የሀገራችን ጠላቶች እኛን ለማዳከምና ለመበታትን በሚሰሩት ሴራ መንግስት ዝም ብሎ ሊያ አይችልም ይሄ በዚህ ሂደት ውስጥ ዜጎቻችን እንዳይሳተፉ ከዚህ አካላት ጋር እንዳይሳተፉ የማድረግ ስራ መስራት አለብን በተለይ ደግሞ በዚህ ሂደት ውስጥ የተሳተፉ አካላትን ያለ ምህረት ህግ የማስከበር ስራችንን ማከናወን የሚገባን ይሆናል መንግስት የህግ የበላይነትን ለማስከበር ሁሉንም አቅሙን ይጠቀማል በእኔ በኩል ይህ የህግ የበላይነት እንዲከበር ለማድረግ ሁሉም የጸጥታ አካሎቻችን ህግ የበላይነትን እንዲያስከብሩ አዝዣለሁ